የአፍሪካ ፈረንሳይ ስብሰባ ኢትዮጵያን ጨምሮ ለሶስት ሀገራት የብድር እፎይታ ሀሳብ በማቅረብ ተጠናቋል። ኢትዮጵያ 1 ቢሊዮን ችግኞች ለጎረቤት ሀገራት ልትልክ መሆኑ ተሰምቷል። ሐማስና እስራኤል የተኩስ አቁም ስምምነት ሊያደርጉ ነው ተብሏል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቻችን አብራችሁን ስትቆዩ እነዚህና ሌሎች ዜናዎችን ትሰማላችሁ። ቻናላችንን ሰብስክራይብ እያደረጋችሁ የበጠን ምልክቷን በመንካት ቤተሰብ እንድትሆኑ እየጋበዝን አሁን ወደ ተዘረዘሩት ዜናዎች አልፋለሁ። በድጋሚ አብራችሁን ቆዩን። ላለፉት ጥቂት ቀናት በፓሪስ ሲካሄድ የቆየው የፈረንሳይ አፍሪካ ስብሰባ ብድር መክፈል ለተሳናቸው የአፍሪካ ሀገራት የብድር እፎይታ ሀሳብ በማቅረብ ተጠናቀቀ። የቀረበው ምክረ ሀሳብ ለኢትዮጵያ፣ ቻድና ዛምቢያ የብድር እፎይታ እንዲደረግ የሚጠይቅ ሲሆን ይህም ምክረ ሀሳብ በቀጣይ ወር ለG7 ሀገራት ይቀርባል ተብሏል። ባለፈው የፈረንጆቹ ዓመት ባለጸጋ ሀገራት ደሃ ሀገራት የሚጠቀሙባቸውን ብድር የሚከፍሉበትን ጊዜ ላልተወሰነ ጊዜ ለማራዘም ተስማምተው ነበር። የብድር መክፈያ ጊዜ እንዲራዘምላቸው ስምምነት ከተደረሰላቸው ሀገራት መካከል 40 ያክሉ ከሰሃራ በታች የሚገኙ የአፍሪካ ሀገራት ናቸው ብሏል። በስብሰባው ላይ ከ20 በላይ የአፍሪካ ሀገራት መሪዎች፣ የአውሮፓ ሀገራት መንግስታት፣ የአውሮፓ ህብረት ልዑካንና ዓለም አቀፍ የገንዘብ ፈንድ IMF ዳይሬክተር ተሳታፊ ሆነዋል። የፈረንሳዩ ፕሬዚዳንት ኢማኑዌል ማክሮን በስብሰባው መጠናቀቂያ ላይ የስብሰባው ተሳታፊዎች በኮቪድ-19 የተጎዳውን የአፍሪካ ሀገራት ኢኮኖሚ መልሶ እንዲያንሰራራ ተጨማሪ 100 ቢሊዮን ዶላር ለማፈላለግ ተስማምተዋል ስለማለታቸው ኤቢኤ ዜና ወኪል ዘግቧል። ከዚህ መካከል አይኤምኤፍ የአፍሪካ ሀገራት ምርት ወደ ሀገራቸው እንዲያስገቡ እንዲረዳቸው 33 ቢሊዮን ዶላር ድጋፍ ያደርጋል ተብሏል። ይህ ድጋፍ ሀገራቱ ባላቸው ሀብት ላይ ትኩረት በማድረግ በኮሮና ቫይረስ ስርጭት ምክንያት የተጎዳ ምጣኔ ሀብታቸው እንዲያንሰራራ ትኩረት እንዲያደርጉ ያስችላል ተብሏል። ይህ የፈረንሳይ አፍሪካ ውይይት የአፍሪካ ሀገራት የኮቪድ-19 ክትባት ስለሚያገኙበት አማራጭ ላይ መወያየቱን ሮይተርስ ዘግቧል። እንደ ኤፒ ዘገባ ከሆነ የውይይቱ ተሳታፊዎች የአፍሪካ ሀገራት ለዜጎቻቸው የኮቪድ-19 ክትባቶችን በራሳቸው በስፋት ማምረት እንዲቻላቸው ከአእምሮ መብት ጥበቃ ጋር የተያዙ ክልከላዎች መላላት እንዳለባቸው በሚል ተስማምተዋል ብሏል ማክሮን። የአፍሪካ አዲስ ስምምነት የሚል መጠሪያ የሰጡት የፈረንሳይ ፕሬዚዳንት ኢማኑዌል ማክሮን የአፍሪካ ሀገራትን ለመደገፍ 100 ቢሊዮን ዶላር በቂ አለመሆኑን ገልጸው በቀጣይ ዋነኛ ስራችን የሚሆነው ሌሎች ሀገራት እንደ ፈረንሳይ ተመሳሳይ ቁርጠኝነት እንዲያሳዩ ማግባባት ነው ብለዋል። ይህም ከዩናይትድ ስቴትስ ኦፍ አሜሪካ ይጀምራል ብለዋል። የአይኤምኤፍ ዋና ዳይሬክተር ክሪስቲና ጆርጃቫ አይኤምኤፍ ተጨማሪ 33 ቢሊዮን ዶላር እንደማያቀርብ ይፋ አድርገው ከኮሮና ቫይረስ ስርጭት በኋላ የአፍሪካ ሀገራት እንደተቀረው ዓለም በፍጥነት ከገቡበት ምጣኔ ሀብት አጣብቂኝ ፈጥነው መውጣት አለመቻላቸው አሳሳቢ ነው ብለዋል። የተቀረው ዓለም በአማካይ የምጣኔ ሀብት እድገታቸው 6% ሲሆን በአፍሪካ ሀገራ ግን የምጣኔ ሀብት እድገቱ 3.2% ብቻ መሆኑን ዳይሬክተሩ ገልጸዋል። ውድ ተመልካቾቻችን ቀጣዩ ዜናችን አንድ የሐማስ ከፍተኛ ባለስልጣን በሚቀጥሉት 2 ቀናት የጋዛ ታጣቂዎችና የእስራኤል ባለስልጣናት የተኩስ አቁም ስምምነት ሊፈርሙ እንደሚችሉ ፍንጭ ሰጥተዋል። ከዚህ አስተያየት በተቃራኒው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትናንት ረቡዕ ለእስራኤል ዜጎች ሰላምና ደህንነት እስኪመለስ ድረስ ጥቃቱን ቀጥልበታለሁ ብለዋል። ሐሙስ ከቀትር በፊት ብቻ ከመቶ በላይ የእስራኤል የአየር ጥቃቶች በሐማስ ወታደራዊ መዋቅር ላይ እንደተተኮሱ ተዘግቧል። በምላሹ የፊልስጤም ታጣቂዎች ወደ እስራኤል ሮኬት ተኩሰዋል። የጋዛ ግጭት የተጀመረው በእስራኤልና ፊልስጤማውያን መሀል እስራኤል በኃይል በያዘቻቸው የምስራቅ ኢየሩሳሌም አካባቢ በረመዳን ወር ለቀናት ውጥረት ከነገሰ በኋላ ነው። ሙስሊሞችና አይሁዳን ቅዱስ ቦታችን ነው በሚሉት አልአቅሳ የደማስቆ በር መግቢያ ላይ የእስራኤል ወታደሮች ክልከላ በማድረጋቸው ጋዛን የሚቆጣጠረው ሐማስ ቁጣውን ሲገልጽ ቆይቷል። ፊልስጤማውያንም በእስራኤል ወታደሮች የሚደርስባቸው እንግልት እያየለ መምጣቱ ግጭቱን ወደ ከፋ ደረጃ እያደረሰ መምጣቱን ይታወሳል። ነገሮች እየተጋጋሉ መጥተው ሐማስ ወደ እስራኤል ሮኬቶች ማስወንጨፍ መጀመሩ ነው ለብዙዎች ሞት ምክንያት የሆነው ይላሉ። እስካሁን በነበረው መጠነኛ ጦርነት በትንሹ 227 ፊልስጤማውያን በጋዛ ተገድለዋል። ከእነዚህ ውስጥ 100 የሚሆኑት ሕፃናትና ሴቶች ናቸው። እስራኤል በበኩሏ 150 የሚሆኑት የጋዛ ሟቾች የሐማስ ታጣቂዎች ናቸው ትላለች። ሐማስ የሞቱበትን ተዋጊዎች ቁጥር ለጊዜው ይፋ አላደረገም። ሆኖም ቁልፍ ወታደራዊ መኮንኖች እንደሞቱበት ይገመታል። በእስራኤል በኩል የሟቾች ቁጥር 12 ብቻ ሲሆን ከእነዚህ መካከል 2 ሕፃን ናቸው ተብሏል። ሆኖም ወደ እስራኤል የሚወነጨፉ ሮኬቶች ብዛት ከ4000 ይበልጣል። ከእነዚህ ውስጥ 99% የሚሆኑት በእስራኤል ጸረ ሮኬት ሲስተም የመከኑ እንደሆነ እስራኤል ትናገራለች። በቅርቡ ሰዓት ውስጥ የሐማስ ከፍተኛ ባለስልጣን ሙሳ አቡ መርዙቅ ለሊባኖስ ማይዲን ቲቪ በሰጡት ቃለ ምልልስ የተኩስ አቁም ስምምነቱ ፍሬ እየያዘ እንደመጣ ጠቁመዋል። ከ2 ቀናት ባልበለጠ ጊዜው ስምምነት የምናደርግ ይመስለኛል ሲሉ ተሰምተዋል።
የተኩስ አቁም ስምምነቱ በጋራ መግባባት ላይ የሚመሰረት እንደሆነም አብራርተዋል። ይህ የሐማስ ከፍተኛ ባለስልጣን አስተያየት የተሰማው ዓለም አቀፍ ማህበረሰብ ሁለቱ ተዋጊዎች የንጹሐን እልቂት እንዲያቆሙ ጫና እየደረሰባቸው ባለበት ወቅት ነው። እንደ የግብፅ ደህንነት ምንጭ ለሮይተርስ እንደተናገሩት ድርድሩ አሁንም እንደቀጠለ ነው። ትናንት ረቡዕ የአሜሪካው ፕሬዚዳንት ጆ ባይደን ለአራተኛ ጊዜ ናታንያሁን ስልክ መጥተው በጉዳዩ ላይ ተወያይተዋል። ሁለቱ ወገኖች የማይደራደሩ ሂደት አሁንም የቀጠለ ሲሆን ዛሬ ጧት የእስራኤል አየር ጥቃት ማድረጓ ተዘግቧል። በዚህ ጥቃት ሁለት ቤቶች ሙሉ በሙሉ አውድማለች። በዚህ ጥቃት በካን ዩኒስ ከተማ አራት ሰዎች ከፍተኛ የአካል ጉዳት ደርሶባቸዋል ብሏል የህክምና ምንጮች። እስራኤል በበኩሏ ይህ የዛሬው ጥቃት ሐማስ ሮኬት የሚያከማቸውና የሚተኩስባቸው ግቢዎች ያለመ ነበር ብላለች። በእስራኤል ከተማ ቢርሼባ አሁንም የማስጠንቀቂያ ደወሎች ተከታትለው እንደሚሰሙ ከስፍራው የደረሰን መረጃ ያመለክታል። ውድ ተመልካቾቻችን፣ ወደ ቀጣው ዜና ስናመራ ወደ አገር ውስጥ ዜና እናመራለን ማለት ነው። ኢትዮጵያን አልብሳት በሚል መርሃ ግብር በሀገር አቀፍ ደረጃ 6 ቢሊዮን ችግኝ የሚተከል ሲሆን 1 ቢሊዮን ችግኝ ደግሞ ለጎረቤት ሀገር ይሰጣል ተባለ። በመርሃ ግብሩ መሰረት ጅቡቲ፣ ሶማሌ፣ ኤርትራ፣ ሱዳን፣ ደቡብ ሱዳንና ኬንያ ለማድረስ መታቀዱን የግብርና ሚኒስትሩ አቶ ኡመር ሀሰን ለቢቢሲ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ከትናንት በስቲያ ይህ የችግኝ ተከላ መርሃ ግብር ባስጀመሩበት ወቅት የአካባቢ ብክለትና የአየር ንብረት ለውጥ የሚያስከትላቸውን ችግሮችን ለመቅረፍ የወጣ የአራት ዓመት እቅድ አካል መሆኑን ገልጸው ነበር። ለመላው ኢትዮጵያውያን ኢትዮጵያን እናልብሳት ብዬ ጥሪ ያቀርባለሁ ሲሉ በፌስቡክ ገጻቸው ላይ ጽፈዋል። የግብርና ሚኒስትሩ እቅዱ በኢትዮጵያ አነሳሽነት የሚተገበር መሆኑን ጠቅሰው ኢትዮጵያ ናት ሀሳቡን ያነሳችው እንጂ ሀገራቱ ይህ ይሰጠን ብለው አይደለም ሲሉ ተናግረዋል። በመርሃ ግብሩ ላይ የጎረቤት ሀገራት ማካተቱ የዲፕሎማሲ አካል መሆኑን አስታውሰው የባህል ዲፕሎማሲም አይነት ነው ሲሉ ተናግረዋል። ከሌላ ስጦታም በላይ ተመሳሳይ ስራ አብሮ ቢሰራ ትልቅ መነቃቃት ይፈጥራል በሚል ነው ሲሉ አስረድተዋል። መርሃ ግብሩ ከጅቡቲ በመጀመር ወደ ሌሎች ሀገራት እንደሚቀጥልም ተናግረዋል። ለጎረቤት ሀገራት ከሚሰጡት 1 ቢሊዮን ችግኞች መካከል ወደ 780 ሚሊዮን የሚሆኑ ችግኞች አይነታቸውም ሆነ የሚፈልጉት የአየር ጸባይ እየተለየ መሆኑና በቅርብ ማከፋፈል እንደሚጀምር አስታውቀዋል። የግብርና ሚኒስትሩ ኡመር ሀሰን በአገር አቀፍ ደረጃ የሚተከሉ 6 ቢሊዮን ችግኞች በክልል ከተሞችና በከተማ ዳርቻ አካባቢ ባሉት ቦታዎች እንደሚሆን ተናግረው የክልሎች የችግኝ ድርሻ የሚወሰነው በዝግጅታቸው ልክ ነው ብለዋል። ደን ለመፍጠር የሚያስችሉ ችግኞች ጎን ለጎን በአጭር ጊዜ ጥቅም የሚሰጡ እንደ አቮካዶና ፓፓ ያሉትም ይካተታሉ ተብሏል። ቁጥሩ ከፍ ሲል ሰው በደን መልክ ብቻ ስለሚያስብ በአርሶ አደሩ ማሳ ላይ ሌላ ጥቅም ሲያውለው የነበረውንና ከሶስት እስከ አምስት ዓመት እየተከለ ለሚጠቀምበትን ማለት ነው ፍሬውን ሽጦ የሚጠቀምበትን አይነት ዝርያዎችም እንዲኖሩ ተደርጎ የተዘጋጀ ነው ሲሉ ገልጸዋል። እስካሁን በአገር አቀፍ ደረጃ ስለተደረጉ የችግኝ ተከላ መርሃ ግብር ውጤታማነት አስመልክተው ቀደም ሲል በብሔራዊ ደረጃ እድገቱ በጣም የወረደ ነበር ብለዋል። ከ65 እስከ 72 በመቶ አካባቢ ነበር። አሁን ግን ያሉት ሁለት ዓመታት አማካይ ስናወጣ አምና ከተተከለው 5.9 ቢሊየን ችግኞች ውስጥ 87 በመቶ ያህሉ እንደጸደቁና ጥሩ ደረጃ ላይ እንደሚገኙ ተናግረዋል።